ኢትዮጵያ ከስትራቴጂያዊ አገራት ጋር የጀመረችውን አጋርነት ይበልጥ አጠናክራ እንደምትቀጥል ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ጠቅላይ ሚኒስትር ኃይለማርያም እንዳሉት የተፈጠረው ስትራቴጂያዊ አጋርነት በመርህ ላይ የተመሰረተውን የኢትዮጵያን አቋም አገራት ደግፈው እንዲቆሙ የሚያስችል ነው። ኢትዮጵያ ከአሜሪካ፣ ከቻይና፣ ከአፍሪካ ቀንድ እንዲሁም በቅርቡ ከአውሮፓ ህብረት ጋር ስትራቴጂያዊ አጋርነት መፈረሟን አንስተዋል። በዚህ ሳምንትም ጠቅላይ ሚኒስትር ኃይለማርያም በኬንያ ያደረጉት ጉብኝት የዚሁ አካል መሆኑን ነው የተናገሩት። ኢትዮጵያ በዓለም አቀፍ ደረጃ በበርካታ ጉዳዮች ተሳታፊ እንድትሆን በስፋት እየተጋበዘች መሆኑም የዚሁ ማሳያ ተደርጎ የሚወሰድ ነው ተብሏል። በዚህ በኩል እየተገኘ ላለው ስኬት የዓለም አገራት በተለይ ደግሞ የአፍሪካን ሙሉ ድጋፍ ማግኘት ወሳኝነት አለው። ኢትዮጵያ በየክፍለ አህጉሩ ምሰሶ የሆኑ አገራትን በመለየት በጋራ በአህጉራዊና ዓለም አቀፋዊ ጉዳዮች ዙሪያ መግባባትን ለመፍጠር እየሰራች መሆኗን ጠቁመዋል። ይህም የአፍሪካን አቋም በዓለም መድረክ አጉልቶ እንዲታይ ለማድረግ ቁልፍ አስተዋጽኦ እንዳለው ነው የገለጹት። ከዚህ አኳያ በምዕራብ አፍሪካ ጋና፣ በመካከለኛው ምዕራብ ጊኒ፣ በምስራቅ አፍሪካ ኬንያ፣ ሩዋንዳና ኡጋንዳ፣ በሰሜን አልጄሪያ፣ በደቡባዊ አፍሪካ ደግሞ ሞዛምቢክ ምሰሶ ተደርገው የተወሰዱ አገራት ሆነዋል ነው ያሉት። እነዚህ አገራት የኢትዮጵያን አቋም በመደገፍ ይሁን በአፍሪካ የጋራ ጉዳዮች ጠንካራ ሆነው እንዲወጡ በማድረግ ከፍተኛ ሚና የሚጫወቱ ናቸው። ስትራቴጂያዊ አጋር አገሮች ብሔራዊና የአካባቢው ሰላም፣ ልማትና ዲሞክራሲ እንዲሰፍን የበኩላቸውን ሚና እንዲጫወቱ የሚያደርግ ነው ብለዋል። የቀጠናውን ሰላም የሚያደፈርሱ አካላት በዓለም አቀፍ መድረክ ተጠያቂ እንዲሆኑ አዎንታዊ ድጋፍ የሚያደርጉ መሆናቸውን ተናግረዋል። እናም ኢትዮጵያ አገራዊና አህጉራዊ ጥቅሞችን ለማስጠበቅ ከአገራት ጋር የጀመረችውን ስትራቴጂያዊ ግንኙነት አጠናክራ እንደምትቀጥል ነው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የገለጹት። የዘገባው ምንጭ ፋና ብሮድካስቲንግ ኮርፖሬት ነው።